በሚገርም ሁኔታ ልክ ያዩ እንደተጫወተው ነው የተጫወተው። አዎ ስለምወደው ያው እሱን መስዬ ነው በጣም እንጂ እኔ ድምጤ ስታይል ራሴ ስታይል ነው አለው። ግን እዚህ ላይ ስለምወደው አዎ ይሄን አዎ አዲስ አበባ ከያዩ ጋር መጣችሁ የት ሄድክ? አዛ በኋላ በካራማራም ነው የት ሄድክ? ማቤት ሱቤት አረፍ ሱቤት አረፍኩኝ እና ስራስ ጀመረ? አዎ ስራስ ጀመረኝ እንትን ካራማራም ሳይሆን አብሮ ሄዳሉ። ካራማራ ግና ሌላ ገነት ተራራ የሚባል ቤት ኃይልዬ ታደለ በቀለ የሚባለው ዘፋኝ ምናምን ነበሩ። እዛ ቤት ሶስት መቶ ወር አስቀጠረኝ። እዛን ጊዜ ሶስት መቶ ወር ብዙ ነው ለኔ። አላምን እያልኩ አዲስ አበባ ቀልጨቅር ነው። አዲስ አበባ ግን እንዴት አገኘው አንተ? ቆረታ ነው የመጣው? ቆረታ ጎንደር ነው አለ። ቆረታ ጎንደር። ከጎንደር አዲስ አበባ? አዲስ አበባ። እንዴት ነው አዲስ አበባ? አዲስ አበባ በጣም ያስፈራል። ያስፈራል። ተረግም አገር ሰው በተለይ እንግዳ ከሆንክ ያስፈራል። እና ምን ግራ አልገባ ግን እኔ ሰው ጋር ነው ደው እንደውም ምናምን አንድ ዚህ ጠፍቼ ነበር ወክ አረጋለሁ ብዬ ሀያዩ ቤት እያለሁ ምንድን ነው አንድ ሰውዬ ሲሄድ ቁሪያ ይላል። አይሰማኝም። ቁሪያ ይላል። ይህን ነገር እውነት ነው ማለት ነው? ተከትለው ሄድክ የተባለው? አዎ ደግሞ እዚህ ቦታ እያለሁ እኮ ሂጄ እኮ። አይ ያኔ ስትናገር ከሰማሁት ይልቅ አሁን ከምትነግረኝ ራሴ ያልከው እንደገና ህዝቡ ይኸው። ተው እንጂ በምንድን አንድ ቀን አንድን ሰው እየተከትዬ አያዩ ባላዟል ቤት ነበር የምኖረው በፊት እንደመጣሁ። አንድ ሰው እየተከትዬ መመለሻ አጥቼ በመከራ ነው የተመለስኩት። አንድ ሰው የሆነ ነገር ቀረያ እያለ ይሄዳል። ምን ቀረያ ይላል? ዝም ብሎ ምንድን ነው እና ዝም ብዬ እሄዳለሁ። ይህ ሰውዬ ምንድን ነው የሚለው? ምንድን ነው እንደው ምንድን ነው ማይስ ቀረያ ምንም ማይስ ሲታጠፍ ይታጠፋል። እንዲህ ሲል ደግሞ ገቦ ማት መንደር ዝም ብዬ ቆራ ዛሬ ለምን እኛ ገር የለም ድ ምንድን ነው ይሄ ሰውዬ የሚል እንደው ምን እንደ ስጦ የሚያሰጡ ሰቱ እያሉ ማማ አልኳቸው። ይሄ ሰውዬ ምንድን ነው የሚለው እንደ ብዙ መጣሁኝ እንደተከተጅ ቆርቆሮ ያለው ተለዋጭ ያለው እንደዚህ ነው እንደ ቆርቆሮ ያለው የሚባል ብዬ እዛ በኋላ ስልክ ደውዬ ነው። አዎ ይሄ ነው ይሄውልህ። አየህ በዋሽም ይዘኸኛል። አትለቀኝም ነበር በዋሽም ግን እኔ ይኸው ነው ይኸው እና ቆራለሁ ስልክ ይላል። በቃ ደንግጬ እልክ ደግሞ እልክ ሰው ለማወቅ ለምን ሲታጠፍ እታጠፋለሁ። ዋ ዘልዬ ወዲያ ሾላን አልፌ ቀበና ገብቻለሁ። አሁን ሲገባ ኋላ መጨረሻ ላይ ላገኙ አልቻልኩ። ኋላ ክክ ያሰጣሉ አንድ ሰትዩ ማማ አቤት ልጅ ይህ ሰውዬ ምንድን ነው የሚለው አልኳቸው። ቆርቆሮ አራ ቆርቆሮ ያለው አረመዳ ልመድ አሁን እንዲህ ብዬ በይ እንዲህ ብዬ በይ ምን ያለበትን አለቁ። እንዴት ተመለስ? ለበላይልሽ ለያዩ ምሽት በላይልሽ ትባላለች። ለእሷ ደውዬ ያለው ቦታ ለሰው ተነግሮ ቀበና እንደዛው ቆየ። ጂፒኤስ ምናምን አልነበረ? አራ ጂፒኤስ ይላል። ጂፒኤስ እዚህ ሀገር ነው ያየሁት ነው ሁን እዚህ መጥቼ ጂፒኤስ ይባለውን ጂፒኤስ እንዴት ኢትዮጵያ ውስጥ መቼ ያለ ጂፒኤስ? እሺ ከዛ ስራ እንዴት ሆነ አዲስ አበባ? ስራ ሸጋ ሆነ። እዛ በኋላ ገነት ተራራ የሚባል ቤት፣ እዛ ሰሜን ተራራ የሚባል ቤት አጠራጠር እያደረኩልህ እንጂ የእኔ ታሪክ ይበልጣል ተማትሪክ ነው የሚባለው። ብዙ ነው የእኔ ይበልጣል የፋሲል ታሪክ ይበልጣል ተማትሪክ ይባላል እንደውም። እና አጠራጠር እያልኩ ነው። እዛ በኋላ በቃ ስልስል ካሳንች ሰሜን ተራራ የሚባል በዚህ መሀል ግን ፖሊስ አልፈለገም ያለ መብዛ ወጣፈ ሰሙ ወሬ ሰሙ። ኧረ እንደዚህ ከጅ ነው ተብለ ማስታወቂያ ሁሉ ወጣብኝ። ታድኖ ስሜን አልቀየርኩም። በቃ አንድ ዜ ካሳንች፣ አንድ ዜ ፒያሳ፣ አንድ ዜ ምን እገኛለሁ ምናምን። እግዚአብሔር መች መድኃኒዓለም ነው የከለለ እንጂ ብያዙ እኮ ግም ነበር። በቃ ተይዘ ግም ነው ተራሸራለ እዛን ጊዜ የቀዳማ ወታደራዊ ግ በወታደራዊ ግና ደግሞ እኔ ኪነት መሆን ሄሩትን ሳገኘሃት ወይ ሄሩትን ይሁን ይሄ ውሰውን አለሁ አለሁ። ይህን ታሪክም አታውቁም አግኝታታታቅም እንደውም ማነገናኝ በቃ ማነገናኝ አዲስ አበባም አግቻት አለቁ በሩቅ እየዘፈነች እጅ የለንኳት አገር ፍቅር መታ አገር ፍቅር መታ ዛሬች ሰትዮ
አይጉድ ለገዳዲ እኮ ስገባ እኮ እቺት ይወላልሽ ተብዬ ነው ከዚህ ጋር ተሰራለ ተብዬ ሸልሚያል አልቅሻል በጣም ነው ሞዳት እኔ ምንም በጣም ነው ሞዳት አረ ወዶ የኔ የተለየ ነው ለፋና በሱስ እኔ ይበልጣለሁ እኔ ይበልጣለሁ አረ አረ ይላል የኔ እኮ እንደም እንደልክፍት አሃ ቴኒስ ነው እንደልክፍት እኮ ነኝ እኔ የኔ ቴሌቪዥን አበላሽው በእና ያንተ ንግግር አስተላልፈብኝ እንዴት አሁን እኮ እንደኔ አይደለም እያወራሁ አይደለም ታታው ያጨርሰው ታው እኔ ያኛውንም ይችላል አንተ አታሽፍብኝ ያኛውንም ይችላል ግን ሰዓት ይችላል እኔ ዛገመር ዛጋ ዚጋ ዛጋ ዚጋ ኮሉ ቢዝነስ ፈልጋልሽ ምናምን የደሰው ነገር ምን ነው ይሄኛው ያምርብኛል ያምርባል ይሄኛው ምንም ደሞ ይረዳኝ አንደርስታንድ አንደርግራውንድ መቼም አትገባም አንደርስታንድ ታረጋኛለህ እኔ ማወጋለሁ አማርኛ ነው ይሰም አዛውጭ ምንም ያኛውን ትለውል በለኝ አው እንደሱ ምናምን አትልም አው እንደሱ ላይ አትልም ታር አሪኝ አሁን አሁንልኝ አረ ስሞክረ አሁን ምን አስተባስ ከመሰለ ኦ አረ እንዳጨርሰው አረ የኛ ሀገር ልጆች አሁን አሉ እዚህ ሀገር አንዱ ክራርስ ነው አንዱ ዘፈን ነው አስማቸውን አሁን ፐርሰናል ያይተራሰልኝ ግዴለም ትየብራሪ ቤት ይባል ነበር ናይት ክራርስ ስንሰራ ስንሰራ እኔ ነኝ ያስገባቸው እዛ ናይት ክለብ እና ሶስት ሴት ይመጣሉ እዛ ናይት ክለብ እና ወርስም ድናም መኪና ወርስም መኪና ነው ያላቸው እና ማ እነዛ ሴቶች እነዛ ሙዚቀኞች ነገምሳ ብሎ ይባላሉ ይጋበዛሉ አሁን ደጅ ረፍት ሲያረጉ በትግረኛ ዘፋኝ ገብቶ ረፍት ያረጋሉ አንደኛው ዘፋኙ ፋሲልን ዘነው ጫም ሶስት ስለሆኑ እኛም ሶስት ሆነን ዘንቀ ነው ፋሲልን ምዘነው ንዲለው አለ አዛኛው ለክራርስቱ ኑ ኑ አማረልኝ እስቲ ያለሱ ገጠርኛ ያዋጋ የኛ ገሮች እኮ ናቸው እንደ ገጠር ያዋጋ ያዋጋ የባሰ ሙዳችን እንትን ያስፈግረናል ስለዚህ አይቼ ይሄን ነገር ለምን አንነግረው እንዳትዋጋ እንደ አዲስ አበባ ልትቆንክ ኑሰድህ ግን እንዳትዋጋ ዝም ብለህ ጀንትል ሆነ እንዳትዋጋ ዝም ብለህ አዎ ብቻ አንተ ንግግር ነገር እንዳትዋጋ የሚቀርብልን በልተታታ ምናምን ብለህ ተደመጣ በቃ አሁን ታው በኋላ ይሄኛው ማለት ይሄ ልጅ ስቶ ሊገባ ይችላል ይሄውን ያስወግረና ንግር ያለው አማርልኝ እያለ ገጠርኛ ማለት ያመጣልሃል አበቃል ግድ የለም ያለውና ይጠሩኛል ነገር ንቦታል እንወስድህ ነው ይሉኛል ወንድን ይሄ አማርልኝ ብለህ ገጠርኛ ይሄ እንደዚህ እናምን እንደ አዲስ አበባ ልጅ ነው እኛ በጀንትል ነው እነዛ ከኛ ጋር የሚመጡት ማታ ማታ የሚሸልሙን ታውቃቸዋለህ አዎ እኔንም እኮ ይሸልሙኛል እንዴ አብረን ነው ጎንደር የመጣን አብረን የተሰደድን እኔን ጊዜ ቤት ያስቀጠርኳችሁ ብትወስዱኝ ምን አለበት ምንድን እኔ ቆመ አላሳፍር ምንድን ነው አይ ሙይ ልጆቹ አራዳ አራዳ አዲስ አበባ ልጆቹ አዎ በዚህ ንግግር እዛ አንተ ዝም ማለት ነው ችግር ዝም እሄዳለሁ እና አንዷን ምን ይሉኛል ግምይቱ አለ ለኔ የመርጠው እሷን ለኔ እነሱ ሸጋሸጋዙና ለኔ እንደ እንትናት ተቆራለችዋል በነገራችን ላይ እነን ወይታችንን ባለቤትህ ያያየች ነው ትየው አረ ቢፎር እኮ ይሆኑ ቢፎር ነው ካፍተር አይደለም ቢፎር ነው ቢፎር ነው ቢፎር ነው በዚህ ሁሉ ነገር ኢትስ ኦኬ አንያ ኖ አምኖት አፍሬድ ምን ያልፈረው ለምን መሰለ አሃ እስከ አምኖት አፍሬድ ደርሳል ሳምታይምስ ይችላል እኮ አልኩ ኋላ እቺ ነው አንተ ሙድ አረ እኔ እንትን ብልም እኔ ችግር የለብኝም አብሬያችሁ ለሙዱም አብሬያችሁ አልኩኝ እንደ እሺ አልኩኝ ኦ ሰርፕራይዝ አሉ እነዛ ልጆች እኔን አልጠበቁም ኦ ፋሲልም እዛ በጣኛ ኮፈርተ ነው ስለማይቀርበን ምናምን ምናምን የአዲስ አበባ ነው አዎ ይዘነው መጣ ነው ዘነው እንደ አዲስ አበባ ነው እነዛ ልጆች ኦ ያ ይዘነው ዘነው መጣ እሺ አሁን ቁጭ ብለን አለ ያምሳ እንጀራ ተቆርጦ በፊያምሱ ተባልና አነሳነ ወደስ የሚል ነገር ደስ እንኳን እዛችሁ በጎንደር ደግሞ እንጀራ አይቆረጥም አኛ ተቆርጦ አለ ተባል ተቆርጦ አለ ያን በላነ አላ ዘቁጭ ደግሞ አለ ዘፋኙ ልጅ በቀደም አንድ ፊልም አይቻል ሲያድ እንደው ከራከሩ ይሄ አሁን ኮንቨርት የሆነ የጎንደር ልጅ የአዲስ አበባ ልጅ ሆኖ ሁለቱም የጎንደር ልጅ ናቸው እኮ ገባይ በምን ያህል ጊዜ ይበልጡ ሐላ አዲስ አበባ መምጣት ነው አኩነን እንዴ ኩነን የሆነ እንትን ሆነ ኩነን ነው ሲከት ኩነን ሐላ
በቀድ ማዘርላንድ የሚባል ፊልም አለ እዛ ጊዜ ይወጣ ማዘርላንድ ማዘርላንድ ነች በጣልቅሽ አልቅሽን ብተምራ እኔ ደግሞ ፊልም አላየሁ ምን ሎጎ ዝም ለማዳም ዝም እና ቃርም ያን ፊልም ስለ ፊልም እዛ ናም ይላል ደግሞ አኛውልሽ በቀደም ስቴዲየም ጋር ሳፋው ጭልሽ አሰሚን ሳፋው ሳኒ ሳኒ ይብየ ምክረናን ሁለቱ ወገዱ አንተ ዝም ነው አዎ እኔን ተጫወት ይሉኛል እዛ ሴቶቹ እኔ ተጫወት ይሉ አብሮኛል እሺ እሺ ብቻ ነው እሺ ዝም ዋ ዋ ይልስ ነገር ጀራችን አሁን በቃ መረሱ የፊልም አይነት የዛጋ በቀደምኩ ቦሌ ኧረ ቦሌ ያን ድሩን ሎጎ በኔ ወግ መውደድ ጨዋታ ወዳል ተወዳል ወዳል ወግ እና ሚውት አረጉ እና ይሄን ሚውት ይሄን ሚውት ላል አላ መረረ የረጨውት ምናምን አለ በሶስተኛው መረረኝ እንዴት ጨውት እንጂ ይሉኛል ይሉኛል ቀድመውን ዘወር ብኝ እንዴት ብዬ እንደሱ እያሉ እነዛ ልጆች ሳብ ከ ከ ከ ዝም በልያለ እንዴ እናንተ ስለ ፊልም እንግዲህ እኔ ፊልም አላየሁ ልጆቹ ተካርበተው ወደ አንተ ማን ይወዳሉ መሰለ እኔን ሁለቱ እነዛ ደና ቆንጆ ቆንጆቹ ለኔ መርጠው ግምታን ሰጡ ይያሉ እና ተቁርጣ ደከም ያለችም በል ግምቷ ሳይሆን ደከም ያለችው ተይ ስለዚህ ምን አመልኳም አሁንም እነዛ ቆንጆ ቆንጆቹ ቆንጆ ቆንጆቹ እንት ይቅርታ እንት አግሚ ማለት እኮ ግን እንት ማስቀያሚዋ እንደማለስ ነው በዛ አላስኩት እንደደከም ያለችው እሺ ደከም ያለችው እሺ አስተካክሎ ችግር የለው ይሄ መሽማ እንት ነው ያርጉኛል ብዬ ነው አንደርስታንድ ያረጋል አዲስ አበባ ሰው ሆነ ያረጋል እሺ ቀጥል እነዛ ልጆች ታከራ ወንድ በቃ በጨዋታ አንተ ወደ ወደን የገጠረኛ በዚህ ሆቶ እርሻው እንዲብሉ የዛን ጊዜ ያውዱ ሞልታ ይሄን ጨዋታ መጣውታ እዛ ቆማ አንተ ደሞ በራስ ሜዳ ነው አሁን የመጣለህ አሁን ገጠኛ እንደ ነፃነት ይታወቃል ለምሳሌ ሀዛኛው መዛኛው እነሱም እኮ የሚገርም ዝንቅ ያረጋሉ ማለት ደብለቅ ማለት ያረጋሉ ገና ተመልሰው ነው ወደ አዲስ አበባ የሚመጡት እኔ ነኝ የሚያውቁባቸው እኔ ግን በነፃነት አውቆኝ እንደዛ ልጆች ነን ወደው ስንት ጊዜ ጓደኛ ሆነን ጓደኛ ሆነን ስለዚህ ባነጋገር ለዛ የሚመጣው ነገር አንተ ደስ ብሎ ነው የምታረገው አሁንማ ጭራሽ አሁንማ አይማ እናስቀይራለን እዚህማ እናስቀይራለን እኔ እሺ አችልም ቢያለኝ አይግድልም እናስቀይራለን ግን አዲስ አበባ አሁን ይሄ ካራማራ ምናምን ስትሰሩ ፋሲል ከሌላው ህይወት በተጨማሪ በዚህ በመድረክ ህይወትህ ብዙ ገጠመኛለህ እንዴ አይነት አው እስቲ ያኔ ሼክ አላሙዲ ይመጣሉ ተብሎ ይሆናችሁትን እስቲ እኔ ሰው ነው ደውሎ የጠየቀኝ ፋሲልን ኢንተርቪው ላደርገው ነው ደው ከቻልክ እሱን ጠይቀዋል እሱ ማን የመሰለህ እንደም ክሬናን አንዴ ይሄን እንኳን እንዴት አይኖይ ለውጎ ምንም ነገር ምንም ችግር የለውም እናንተ ያው ተዘጋጃችሁ ካራማራ ነው ካራማራ የሚባል ቤት አለ ስደርስ ማታ ስደርስ ኦፍ የተጉጎዝ ጉዟል ወይተሩ ሁሉ ነጭ ወነጭ አመት ፋለ ቀን ነው እንደዛ የሚደረግ ባለቤቶቹም ወይተሮቹም ሳርም የሚጎዘጎዝ ያመት ፋለ ቀን ነው ይዛን ቀን አመት ፋለ የለም ተጉጎዙ አባላቱ እኛ ወልግም የደንብ ስራ ልትሳለን ነጭ ወነጭ ነው የምንለሰው ወይተሮቹ ነጭ ወነጭ ዞር ብዬ ሳይ ባለቤቶቹ አረ መዳሪያል ምንድነው ዛሬ አንዱ ዘፈስቴ ምንድነው ዛሬ ግን ጉዝጓቱና ነጭ ዛሬ ሸኪው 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 አዎ ሸኪው ነው ሸኪው ማን ሸኪው ነው እንዴ አላሙዲን አረ እና እኔም ደስ አለኝ እንደው ገንዘብ እኮ ግም ነው ይማጣ አረ አዚህ ዛሬ እዚያኛ ዘንድ አው ሊመጣ ዛሬ ይመጣሉ
ሪዘርቬሽን ተደርጓል ተነግሯል ተቀላላ በቃ አመት ባል የመሰላችሁ እሱ ይመጣል ስለተባለ አው እሱ ይመጣል ተው መዳን ያለም ያልሽ ሁላችን ልባችን ድጉድጉ ላላላሽ ምንም ቢሆን ይዛን ጊዜ ይሄን ያለ ቢሰጥ ድክስ መቀይ ድክስ አይበረን ፕሮግራም አረጋችሁ አሉ አሁንም ሁሉ ባልኩ እኔ ማርሉ እስቲ በዝርዝር ንገረን ንፋታለሽ እስቲ ናፍታሙ እስቲ ያለውን ቤት የናቱን ቤት ቆርቆሮ የሚያረጋለ መኪና የሚገዛለ እኔም ራሴ ቀይ መኪና ቀይ ዴክስ ቀይ መኪና ቀይ ዴክስ አንተ ቀይ መኪና የኔ ቀይ ዴክስ ሰውየው ጊቪንግ ሲያረጋነ ቆይ አሁን የሁሉም የሆነው ገና ጊቪንግ ሰውየው ሲመጣ ከሚሰጣችሁ ገንዘብ ላይ ሳቸው ከሚሰጡት ላይ አንተ ቀይ ዴክስ ነው አያ ሁሉም አባላት የናቱን ቤት የሚያሳድሳለ ድሪም አርጓል የራሱ ሱቅ ምን ምን ከፍታል ሁሉ ሲመጣ ብቻ እንተናችሁ ተቀላላ በሙዚቃ ባል ወደ 12 13 እንድርሰው ስለዚህ ሁሉም የየራሱን ፕሮጀክት ነድፎ ጨርሷል ኡ ዛሬ ያመጣማ ምናምን ያተወዛውሽ ኦሆ በቃ ደሞ እኛ የሞሰብ አለነ ይሽልማት ሞሰብ አሃ ሸር ነው ኦ ሞሰብ ይቀመጣል ሞሰብ ይቀመጣል ና ሚሸለሙ ዘመኑ ሸሩ ተዘዋዩ ዘፋኝ ማቀበለ ሲያኩልኩል ምን ከፈሉ እና ሰውየው ጊቪንግ ባረግ እንግዲህ ብዙ ሌጀንደርስችን ብዙ ተበቀናል እና እኔ ምን ይራሴ ነው ማዋጋ ብዙ ድሪም ያላለ አቆ በቃ ከዚህ ውስጥ አሁን ምን አስተውሰው ያንተ ቀይዴክስ ነው አቀይዴክስ ነው ቤቱን ያሳደስ ደግሞ የናቱን እስቲ ያለውን ቤት ያለ ብዙ ዛው ለኔ እንደምሳሌ ሱቅ ይከፍታል የራሱን አይስክል የሚከፍት በቃ ፕሮጀክቱ 12 ፕሮጀክት አለ ወጥቷል ጓላው ማደርጎ ሲባል ግን ሰውየው ሲመጣ አሉኝ ባንዱ ተሰብስቦ ፕሮግራም አወጣቸው የዘፈን አይነት ሰውየው ሲመጣ ዛሬ እንደ ድሮ አይደለም እንደዚህ ኩራገኛ ወላይተኛ ከዛ ምናምን ከዛ ትግረኛ ከዛ አማርኛ ምናምን ነበር አሁን ዛሬ ግን እንደዛ አይደለም ሰውየው ጊዜ ስለሌለው ሸቱ ጊዜ ስለሌለው ደመጣ እንደመጣ ወሎ ዘፈን ነው የሚወደው እሪኩም ለፋሲል ይሰጥ እና ባህር ዘፋኙ ነኝ እሺ እንደመጣ ሰዓት ስለሌለው እሪኩም ነው መንገድ እንግዲህ መደበኛ ሁልጊዜ የምትሰሩበት ፕሮግራም ተቀየረ ልክ እሱ ሲመጣ ግን በሪኩም ነው የሚጀምረው እሺ ተቀየረ እሺ ተባለ ሐዋ ውስጥ ልብስ መልበሻው አለ ካርታን ይጫወታል ሆነ ዘፋኝ ጋር ይጫወታል ጉራግኛ ዘፋኙ ያ ሰላሜ ነው ያው ያለ እየዘፈነ ያለ የቃንጮ መጭ ያለ ይበርር ይመጣል ወደ ማይኩን አቋርጦት ተዋዛዎቹ ደግሞ ከላይ የጉራግኛ ልብስ ከውስጥ የወሎ ልብስ ለምን ልትል ግዜ በማንኛውም ሰዓት እንደመጣ አንደም ውልቅ ውልቅ አርጎ ወደ ወሎ ለመግባት ውልቅ ጥልቅ ነው አሃ ወሎ ከስር ከላይ ጉራግኛ ሆነ አሃ ጉራግኛ አርጎ ይሄ እንግዲህ ለኢመርጀንሲ ኢመርጀንሲ ልክ እንደመጣ አው በቃ ወደ ሰዓት የለውምና ወሎ ዘፈን ይወደ ለምሳሌ ከጉራግኛ ወደ ኦሮምኛ ብትሄዱ ከስር ወሎ አለ የዛን ግን አታልፍሳለ ከስር ተለፍሳለ ኦሮምኛ የዘፈነ ነው ስታንድ ባይ ነው ስታንድ ባይ ኦኬ ስታንድ ባይ ተዘጋጅቷል ይበር ይመጣ አይ የእንድ ብር ካርታ ትይዛል ምን አረ ምን መጣ እኔ ማብሪ ሩጫ እኔ ወደ መድረካ ሲደርስ ተዋጅ ያንን ጉራግኛውን አውልቁ እሪኩም እየተቃኘ ነው መዳን ያለም ያልሽ የጠመጠመ ወፍራም ሰውዬ ቀይ ሰውዬ የጠመጠመ ሰውዬ አዋላቱ ይህ ተቀላለ ተቋቁመ መዳን ያለም ያለ ገቦ እሪኩም ዘመዳ እንዲያው መገናኝ እሪኩም ዘመዳ አገራችን ደሴ አሪኩም ዘመዳ ስማችን ወለየ አሪኩም ዘመዳ በነካኩንና አሪኩም ዘመዳ ጉዳችን በለየ አሪኩም ዘማዋረኔ ዝማለም ዝማል ቃሩዬ አከታተ የቀረኝ ወሎ ዘፈኔል በላይ በላይ ምን ይዘሰጥላል ተዟዣ ሰውዬ እሪያል መቶሪያል እሪያል ይባላል የሳውዲ ገንዘብ የሳውዲ ገንዘብ እሪያ ቤዚስቱ
ወራ ሌሎቻችን አውቀናል እሱ አላሙዲን የሚያውቁ ግን ቤዚስቱ ሰለሞን ይባላል ልጅ አው ቤዚስቱ ነው የሚያውቁ በመልኩ በመልኩ የሚያውቁ ሰለሞን ብቻ ሌሎቻችን አናውቁም ብቻ አላሙዲን ግቢ ይገረጋል የሚባል ወሬ ነው ወሎ ዘፈን ይወዳል ነው በቃ ይሄ የኢንፎርሜሽን ክፍላችሁ አመጥቶ የነገራችሁ በሙሉ ተዘጋጅታችሁ ማን እንደምጥ ኩሪውን እኮ ባካል የሚያቀው ግን ቤዚስቱ ብቻ ነው ቤዚስቱ ኦኬ አሁን አንተ የወሎን ዘፈን ዮ አስከፍከው ዮ አሮየ አራደ ዮ ማብል ሁሉ ማለት ቤዝ ቤዝ ዞር ብየሰ ቤዙ ቤዝ በሳቅ ቤዝ ይል የ ተዘጋለሳ ለሴቷ ተወዛሽ መቶ ሪያል ለወንድ ተዛዥ መቶ ሪያል ደሞ በሩቁ ነን ስነ አይ ቸክ ነው ቸክ ቸክ ነው አሃ ቸክ ነው እንጂ አይ ቲ ስን ዞር ብዬ ቤዝቱ ሰይስካል ምንድነው አለ እንጂ ራስ ልጠይቅ እንጂ ምንድነው ሽልማቱ እኮ የኔ ወንድ ሸር ነው አልኩት ሆሞሰብ ላይ ይቀመጣል አብረን ነው እኮ ሸቱ አ ከላላውን አራሽኩ አይደለም ለካ የተመጠመ ሰላም ሰውዬ ነው ሀጅ ደመጣ ሰውዬ እንደዛን እንደው እኮ የሆነ መሆን አይውድ እንዴ ነው አረ በመረጉ እንዴ አላሙዲን በመልክ ነው ያውቀዋለሁ እንዴ አይደለም የሀጅ ደመጣ ወፍራም ሰው ቀይ ሰውዬ የተመጠመ ሰውዬ ሀጅ ደመጣ አረ ለካ ተዋዛዎቹም በሩቁ በወሬ ወይተር ተራከባችሁ አይደለም ታራ አይደለም በጆራችሁ ተመለሱ አይደለም ሰው የጠመጠመ ሰላም ሰውዬ ነው አይደል ቢዮቲ በቃ ስንስቃ መሸደ ፕሮጀክቱ እንዴት ሆነ ማንንም ብዴ ላዳ መኪና ይለ ቤትም ምን ይለ ምን ይለ እኔም አልኩ ቋሎሽም እኮ እኔም እንትን ድሪም አርጌ እኮ ገባኝ አዲስ ገዛ ለምን እኮ ከዛ በኋላ አሁን አየ ጨርሰህ ወሎ ዘመን ውስጥ ገባ ኖሮ ያኖር ባለው ይዛ ደና መስራው ነው ይዛ እንቀን እንደውም ትንሽ ትንሽ ገዘብ ላይ ደረሰን ያ የለም አሁን ይሄንን አውቀህ አንተ ያው የሆነ የሳውዲ አረቢያ ሰውዬ መሆኑን አውቀህ ስትገባ ከዛ በኋላ ዘፈንክ ዘፈንክ ዘፈን እንዴት ነው ስሜት ዘፈንክ እኔ ማን የኖር ይግል ያመጣው እዚህ ምንድነው በቃ ተዛውሽ መጡ ምንም ስሜት የላችሁ አላሙዲን አይደል እንዴ ምን አባሽ ነው እኔም እኮ እንዳንቺ ነኝ እንዴ እኔም እኮ ያሉነውን ሰውዬ እኔም እንዳድስን ማን ነው ማን እንዳመጣው ሰውዬው ስምንት ወሎ ዘፈን ዘፈኛ ሰውዬ ይመጣል ሸሹ ዛሬ ግቢክ ምን ተባለ ማን እንደው የለም በቃ የለም እና ግን ከዛስ በኋላ አላገኛችኋቸውም ከዛ በኋላ ደግሞ አንድ ጊዜ ጎልማ የሚባል ማህበር አለ ጎልማ የሚባል የጎንደር ጎንደር ልማት ማህበር አዲስ አበባ የጎንደር ሰው ይዳርና የጎልማ ኪነት ይዟል የጎልማ ኪነት አለሁበት ኦ የጎንደር ልማት ማህበር የሚባል የጎንደር ኪነት አዎ እሺ ይዘውና የቡድኑ ኃላፊ ነፍሱን ማረው ባበይ ነው ባበይ ይርጋ አዎ ጋሽ ይርጋ ይርጋ ዱባ የቡድኑ ኃላፊ እሺ እና ወደ እንደዚህ ወደ 12 ወደ 13 ነው ሸኪው ዛሬ ይመጣል ዘፋኝ እኔ ያለው ባባ ያለ ነፍስ ማረው ዋፌ ድረስ አለ በቃ ሌላው ሙዚቀኛና ተዋዛዥ ይሄን ነው ይመጣል ወይ ሸበሌ ሸበሌን ባሉት ፕሮግራሙ የት ነው ሸበሌ አው ሸበሌ ሸበሌ ሰርግ ነው አው ያገር ሰው ተድሮ ሰው ይው ይመጣልና ተውላ እሺ ያ ሽልማት ደግሞ ይቀመጣል አሁንም ሸር ነው አሃ አበገር ጋር መመሪያ ሰጠን ነፍስ ማረው ሰበሰበንና እንግዲህ ዛሬ ሰውየው ይመጣል ቶ ነው ጋየውም ነፋንታነሽ ባሉ ተዛዋዦች አሉ ወንዶች አሉ ተዳላችሁ ወደ ሰውየው እኔም ገባለሁ ፋሲልም ይገባል ዋሲም ትገባለህ መመሪያ ሰጠን መመሪያ ሰውየው ሲመጣ ግን አለባበይ ወደሱ በጣም ይሄ እንትን የለም ኩር የለም ወደሱ በጣም እንዲህ ወደሱ ጠጋ እንዲህ ደሞ ዝውር ወደ ህዝቡ ደሞ ዝውር ወደ ህዝቡ ሄዶ መምታት ደሞ ትንሽ ቆይቶ መጥቶ
የውዝዋዜው አይነት ነ? አዎ የውዝ ዝውር ደግሞ እንደዚህ ደግሞ በቃ እንደዚህ ነው መመሪያ ሰጠና እሺ ተባለ። አላ ማታ ቁጭ ብለን እንደዚህ ቁጭ ብለን እንደው በነገራችን ላይ ስንት ነው በዛ ሲጠበቃችሁት? አጠብቀናል አንድ መኪና ምናምን ነገ ምን ይፈታል ይሰጣል የሚባልበት ነው እና የደረች 80 ጠብቀናል። ግማሹ ጎንደርጅ ምናምን ያለ መቼም ሁሉ ያለሞ መቼም አልነግርህም አሁን ለሚዲያም ለእንትን አይደለም ግዴለም አለምነ ዳዋላሽ እሺ ተባለ። ሙሽራ ሲመጣ እኔ እና ዋሴ ሙሽራ ጨረስነ ሙሽራ አምራል ቸገኑ አምራል ጨረስነ ሁሉ የሰርጉ ዘፈን አዎ ሻኪ አልመጣ አሃ አብርሃም ሙሽራ አድምተኛም ጋር አሙሽራም ጋር አልመጣም አምንም ጋር አልመጣም። ፋሲል ግባ አለ ባቢ እስማር እሺ አይኑ መንገባ ከባ ዋሲም ከበነ ያለ ኬክ ሊቆረስ ራት ተበልቶ መጣ። አራ ይዛን ግዚያ ሆነ አውቀዋለሁ ሆነ አሃ እናውቀዋል ማወቅ ጀምረን አ መጣ መቼም ንገር በተሸበረ ኪነቱ ተሸበረ ምንድነው ማለት ቱይ እንደው እንድቹ በቃ ምን የሚሰማነ ተሸበርነ ፓፒ ግባ አለኝ። አይ ፋሲል አርኩም ግባ አርኩም እሺ አርኩም ዘመዳ እንደም ሪጎ ካርየ ራግ እንደምንሽ ካርየ ማራ እንደምናለሽ ማማዋ ዓለምንም አለ አለ ወአምስት ተዛውሽም ገቡ በዛ በተነገሩት መሰረት የተወሰነ ወደዛ ዝውር ዝውር አለ ወደ ህዝቡ ወደ እሱም ዞማ ዋለቀ ወሎ ዘፈን አለቀ እንጋለቀ ወአምስት ዋላ ባቢ ምንድነው ዛሬ ድምጥ አለ ዋ ድምጥ ምን ሆነ ድምጥ ማድምጥ ያለው ተዛውሽ ወደ እሱ ትኩር ማለት አይ አስፈልግም ዝውር ያላችሁ ወደ ህዝብ ቃል አያላችሁ ባቢ ተዛውሽ ባቢ ኪሳንገባ እንግዲህ እንዴ ኪሳንገባ ዞርን እኮ ወደ ህዝቡ ማለ ወደ እ ምናምን አላችሁ ተናገራችሁ ባቢ እሺ ዋሴ ገባ ዳማንችን ነው ዳማ እንደ ተባሉት ወደ እሱ ዝውር ወደ ዝውር ዝውር ዳማንችን ነው አለ ወይ አምስት ሶስት ዘፋኝ ተቀበለ። ዋሴም ድምጣችሁ ዛሬ ምን አወራ ድምጣችሁን ድምጡ እንዳለ ነው ድምጡ ሰው ይገኝ ገለረ ግን አላ ባቤ መጀመሪያ ምን ብሏል? እና አባ ምትባል ልጅ አለችው የሱ ተዋዛሽ ድምጣይ ምናት ተዋዛሽ ምናት ሶላት እጅ ነው ሁለት እጅ ነው ወስዶ ሁለት እጅ ነው አንተ ሁለት እኛ እንደ ለምን ሁለት እጅ ማለት ሰውየው ሁለት የሷም ጨምር ያ አባጅ ሸርኗም ታብራት ወዛወዛልች አው ልክነ ሚያ ምናገኘውን ለምን ጎልማ ብርን ባይ ስለማይከፍለን ምናገኘውን ሰውየው ሸኪም ጊቪንግ አረገነ ሌላ ሰውም ጊቪንግ አረገነ ሸር ነው ሁለት እጅ ነው የባቢ አው የታወቀ ነው እሺ ዮሐሴ ማምስ ሳይሰጥ ባቢ ገባ ባንዳራዳን ተው የለው ሞኝ አይደማም ነይደማም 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 እሺ ሌላው ሰውኛ ጋር ሰው ባበይን እየተነሳ መቶ አሃ ዲዝንን ሀሰውዬ የለም ሽልማት ሌላው ሰው ግን የአዲስ አበባ ሰውና የጎንደር ሰው ነበር የተጋባው ምን ዝም ብለ ያብር ባበይ ላይ ዘነብ ዲናው ጂ ዲኖ ባበጋ አመረክ መቅረብ ከባር ለምን ቢጓሽ ቢያሞታማል ዝም ብለ ማመን ያለብ ገብቶ አንድዚ የሆነ ነገር አለ በቃ ያን ድምጹን የለቀቀው ጊዜ መጃን የሚጠፋ ለመቀበል ሁሉ እስኪሉ አቻል ምሱን ለመቀበል ከኋላው ነው ያብር ባበም ቁጫርጎ ያሞሰው ሞላ የተሸለሙ ሞሰው ለቁጫርጎ
በኋላ ረጅም ሰውዬ ወደ እንተ ሰውዬ ግን ሲያርክ ረጅም ሰውዬ መጣ። ማን ነው ባንዱ አላፊ አለ። ከሽር ጋር ነው አልክ? አዎ አዎ። ይሄው ወየስል ባቤ ና ይሏል። ባቤ ነር ጋር ዱባለ ምናምን አለው። የፍየሎ ጠጤ ምናምን አለው። አውጎ በአሜሪካ በእስራኤል በዋሽንግተን ዲሲ ምናምን አለው። ጋሺ አለና ጋሽ መሐመድ ሻይ ጠጡ። የዛን ጊዜ አሁን ተወስዶብናል ነው እንጂ ምንለው ለአስራ ሁለት ሰው ያን ያህል ገንዘብ ያስገኛል። አይ ንገረን አሁን። አሀ አስራ አምስት ይችን ሻይ ጠጡ። አስራ አምስት ሻይ ጠጡ። ከበሮሞቹ አሰለ ወደው 1253 አይልም አራ ገና 15000 ብሎ ለባቤ ነው ስጡ ሲል ከበሮሞቹ 1253 አራ ወደላይ ማልሽ ወርቁ እንዴት አርጋሰል ማታ ሲሰላ ሰው ሳንቲም ሽረፍራፊ ለከ 15 ቢሰጠነ ይሄን ያህል 20 ቢሰጠነ አርጎ አስበው ተረሰ ቁጭሮ ተሰጣልች ዲዛርጎ በቃ ዛባላ ለገኘውት እና ከዛላ ግዳጭ አሁን ስታገኛቸው እንደዚህ ነው። አራልል ማራን ያልሽ አራልሽ አራራራ አለምደለ አንመልሽብር እንደዚህ ገጠመኞች ይሄን በስፋት ብናወራቸው ደስ ይለኝ ነበር። ግን እንዳቆርጠው እኔ የኔ ገጠመኝ ግድ የለም።